ያለ የት አለ ሻሹ? ወላ እኔ ዱቄት ልቀባ ስለው 600 ሆነ። ሰው ፊልተር ትቀይራለህ? በዛ ላይ ፊልተር ትቀይራለህ? ዱቄት አብከው እንጂ አብከው። አይዋ እንደሱ። አዎ ቀንዶቹ ቦታ ያገኙ። ያበጠ ፊት ያበጠ የለም። እንግዲህ ቅጣት ቅጣት። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግንደድ አቡ መሐመድ ላይ ክራሚስፈር ላ ለኔ ስፈን እንጂ ለሃ ምን አምጧት እያልክ ነው? ኮንትራክቴ ነው ማንም ሳይከለክለኝ ይችላል። ያለ የት አለ ሻሹ? ወላ እኔ ዱቄት ልቀባ ስለው 600 ሆነ። ሰው ፊልተር ትቀይራለህ? በዛ ላይ ፊልተር ትቀይራለህ? ዱቄት አብከው እንጂ አብከው። እኔ እኮ አብኩቼ የተቀባሁት አብካ። አረ አረ ሙ እንደዚህ ላ አይሆንም። ወላ አይሆንም። እንደዛ ነው የሚቀባው። ትጀምረው እንደዚህማ እኔን ተቀብቼ ገና ድሮ አልገላገልም እንዴ? አብክተህ ነው የምትቀባው። አብክተህ ወላ ሰላም አለ። ቆይ ታዲያ ዝም ብለሽ ያ ኮፍያ ግን አውልቅ። መላጣ ነኝ እኮ። አዲ ኢንሻአላ ይበቅልላል። አውልቅ አውልቅ ኮፍያ ግን ብየው። ለምን ከአንቺ ቢሳል ዱቄት በቂት። እኔ እኮ በአግባቡ ነው የተቀባው። ጆርጂ ገና ቀበለ። ከዛ ጊፍተሩ ሁሉ መልስላለሁ። ሲታዘንልኝ ነው ማዝነው ትላለህ። ታብታብ እያደረገች ባሽ ራሱ ምኑ ነው? ጀምሪ። ኦኬ አላ ጀምራለሁ። ፊልተር ቀይረው። ኮፍያ ግን አውልቅ። ወደኋላ እንደዚህ አዙሮ ኬፑን ሽ እንትኑ እዚህ ጋር እንዲህ ሲቆም አይታይም? ይሄ እንትኑ ምኑ ሲቆም አሪክ ይበለሽ። አይ እንትን ቀንዱ ነገር ማለት ነው። አራላ ነገር
እጃው እንደኋላ እንደዚህ አይዋ። አዎ፣ ከዛ ፊልተሩን ቀይሩ። አሁን ያና ታፕ ታፕ አድርጉ። ታፕ ታፕ አድርጉ። እሺ፣ ታፕ ታፕ አድርጉ። ዋ ከንፈርን አንተቀባም? ተቀባ። አዎ፣ አውቃለሁ። ውስጥ ይደግ ምን አለሽ? ከንፈርን ተቀባ በደንብ እንዲህ ቃሙ፣ እንደዚህ ቅመ ቀባው፣ እንደዚህ ያለ ቀባው፣ እንደዚህ አርግተው። ምን አደረኩኝ እኔ? ቅጣት እኮ ነው። በኋላ ወላሂ ስንት ቅጣት እንደቀጣ ይመጣል። አንተ እንዴት ነው የምታምረው? ከቅድሙ ነው እንዴት አማልል አለት ያለ በቃሽ። አቤት መነጽሩ አታዙሮ፣ አዙር ኮፍያውን፣ ወላ አዙር ኮፍያውን፣ አዙር ወደኋላ። አይዋ እንደሱ ቀንዶቹ ቦታ ያገኙ። ኧረ በአላህ እንዲህ እንደ ሳቅሁ እንዳያስለቅሰኝ ደስታዬን ሳላጣጥም ተው። አዎ እንደዚህ ያደረኩት እኔ። እሱ ምን እንዳደረገኝ ቅድም አላየሽም? ውይ በአላህ ታፕታፕ አድርጉ። ሳቄን ብቻ እንዳነጥኩኝ አደራችሁ። አታውቂውም ማን ነው? ከቤተሰቦቻቸው ስር ጠፍቶ ነው። ምን ማለት ነው? ኧረ አንዳንድ ሰው ግን የሆነ አእምሮ ጤነኛ ሰው የለም እንደዚህ። እና ለምን ወንድ አትሆኝም ታዲያ? ያለ ታፕ ታፕ አድርጉ። ወይኔ ሊቀጣኝ ነው ባላ፣ እንዳይቀጣኝ ጆዴ። እውነት ጊፍት የሰጠኝን እኔ በጊፍት መልስለታለሁ። እችን ጨዋታ ብቻ ያስወጣኝ እንጂ ወላሂ ስማችሁን አስቀምጬ ማለት ነው። ከባድ ነው። ምንድን ነው የምጽፉት? እውነት እንደዚህ ታምራለህ ጆርጅ? እኮ ፊኒሽንጉን ሊያሳምረው በቃ ሆኖ እየጠበቀልኝ ነው። ጆዬ ጆዬ ምን ላድርግ ትላለህ? ወላሂ ጆን እንትን አድርጉት፣ ፎሎ አድርጉት። እስኪ እዚህ ጋር ያላችሁለት ምናምን እውነት ጆርጅ የሚለውን እንትን ፎሎ አድርጉት በእናታችሁ ውዶች። ወይኔ እናት መሰለች የኔ ቆንጆ ቴንኪው። የኔ ልጅም የሚበለኝ የኔ ማር እስኪ ፈገግ በል እስኪ ሳቅ በል። ለምን ማስቀው ማታወራ? እኔ እኮ ስስቅ ሳወራ ሳቅ። ወላ ሳቅ። ታፕታፕ አድርጉ በል። አውራ ወላ አውራ ማር ጆርጅ የሚለውን እንትን አድርጉለት፣ ፎሎ አድርጉለት። በኋላ አውራ አውራ አብዱ ጆ ጆ እንዳታስቀጥም። ወጥቷል እንዴ? ቆይ እሱ ተሸነፈ። ጆሬ ቴንኪው። እሺ ግን ወላሂ ተበላሁ።
የእሱ 400 ማለት በቀጣዩሽ። አዎ ወላሂ ፈለገ ጆርዲን ፎሎ አድርጉት። በኋላ እዚህ በነካቻችሁ ማሮች አንደኛ እኮ ናችሁ እናንተ። ሳደባላችሁ እንጂ እኮ ሆዳችሁ ውስጥ እኮ ምንም የለም፣ አፋችሁ ነው እንጂ። በላ ወይኒ ዛሬ ተመጣ። እኔ ጆርጅ አንተን ተባልኝት ግን አንተ ልክ ነህ። ያቅምናገኛል ጆ ቴንክ ቬሪ ማች። በአሁኑ ፊት እንደውም ፈራሁ። በአሁኑ ፊት ፈራሁ ከቀደሙ። ሹክረን ጆርጂ ቴንክ ዩ ያ ሳይዶ ሹክረን ዜድ ቴንክ ዩ እናት ክብር። አሁን ምን በጭንቅላት ቆማ አሸነፈኝ እኮ እሱ ግን ለትንሽ የተመላለጠ አየካር። እኔ ካሸነፉ በደንብ ነው ማሸንፈው። ዝም ብሎ አለቀጠውትኔ እሺ ያለ አውቃ ስለ አላወቀም ብለሃል። ምን አይ ዱቄትማ የለም ከአሁን በኋላ ዱቄት የለን። አፍቅሻል። ብዙም ልዩነት እኮ የለንም፣ ግን በአንድ ቀጣጣ ይሻለናል። ኦኬ ያለ ቁጤ ንገረኝ እስኪ ያለ አሁን አሁን እኔ ነው የማሸንፍ። ያ ቅጣቱን ተቀበይ መጀመሪያ እንስማማ። አንቺ ጋር ስንጨቃጨቅ ራሱ 4 ደቂቃ ነው ጌም አልክ። አንደኛ ሻወር ትገቢያለሽ። ሁለተኛ 5 ቃሪያ ትበያለሽ። አረ ብዙ ነው። 5 ሙሉ አዲ ና ወላ ሙአድ ጨጓራ ኤክስፐርት ያለ 3 ኦኬ። ሶስተኛ ሁለት ነጭ ሽንኩርት ትበያለሽ። 1 ቀይ ሽንኩርት አምጪና ትልጪው እና በሁለቱ አፍንጫሽ ታደርጊያለሽ። አረ ሌላ አሪ ቀለል ያለ ወይ እንቁላል 1 እንቁላል ሰበር አድርግና እሺ። ካጠጣሽ ይኸው እንቁላሉን ሰበር አድርግና አረ ሸጣል ምን አገባኝ። ያለ አረ ማለት ነው ለባት ከታ ቃየር ኩልሽ እኮ አንደኛ ሻወር ግቢ ወይ ሁለተኛ ሁለት ቃሪያ ቢሻት ቃሪያ ነው ቃየር ቢሻት እንደ ተገነዘ ነው እንደ ነው ወላሂ ጨጓራ ነው ወረበ ጨጓራ ነው ኖርማል ካላስ ቁጭ ወይ ነው አዲ ያበጠ ፊት ያበጠ የለም። እንግዲህ ቅጣት ቅጣት። አንተ እንደዚህ አሞኛል እያልኩ እንኳን አታምንልኝም። ምን አለ ቢቀርባችሁ ቀሪ አስረክታለሁ። ሽንኩርት ነጭ ሽንኩርት ቀይ የሆነ ቀን እንደዚህ አንዱ እንደዚህ አድርጎ አሳብዶኛል። ደስ የሚለው ሽንኩርት ብዙ ማያቃል ወይኔ ለዚህ እኮ ነው ዩቲዩብ ቲክቶክ ላይቭ ላይ የማልገባው። ታቸው እናት ይሳደቡ። አይ ምንም አይመስሉኝም። ሰላም ነው። ወአለይኩም ሰላም ወራህመቱላህ። ታብታብ አረ በኋላ እንዳያሸንፈኝ።